ማንያዘዋል እሸቱ የምደግፍበት በርካታ ፕሮግራም ተጠብቆ ማንያዘዋል እሸቱ ማለት ሁለት የዩኒቨርሲቲ ሄደ ሊመክራቸው የሚያደርግ በንግግራቸው ብዙ ሰዎችን የመለሰ በጣም ታዋቂ ሰው ነው። የመስከረም የትምህርት መጀመሪያችን የምናደርገው በማንያዘዋል እንኳን ደህና መጣህ። Hey, what's up? እንዴናችሁ? ዝናብ እየዘነበ ስለሆነ ፈጠን ብያወራለሁ። ምንድነው የማወራው ነገር ስለ እናንተ ነው። አብዛኞቻችሁ አዲስ አመት ሲመጣ ታቅዳላችሁ። እዚህ ጋር ደስ የሚል ጥቅስ ሁለት ጥቅሶች አሉ። የመጀመሪያው ምንድነው? ማህበረሰቡን መቀየር በጣም ቀላል ነው። ከባዱ ነገር ራስን መቀየር። አምና የወረደ ግሬድ ያመጣችሁ ሰዎች አላችሁ። ሱስ የነበራችሁ ልጆች ትሆኑ ይችላላችሁ። አላማችሁን ያላሳካችሁ ልጆች ትሆኑ ይችላላችሁ። ለውጥ የሚባለው ነገር ይኸው። አንደኛ የወጣው ልጅ ከእናንተ ምንም አያንስ። አንድ አይነት አስተማሪ፣ አንድ አይነት መጽሐፍ፣ አንድ አይነት ዩኒፎርም፣ አንድ አይነት ላይብራሪ፣ አንድ አይነት ነገር ነው። ልዩነቱ ግን የእናንተ ለለውጥ ምን ያህል ክፍት ነኝ የሚለው ነገር ላይ ነው። ለመለወጥ ዋት ኢዝ ማይ ድሪም ብላችሁ ጠይቁ። everyday ዚህ ትምህርት ቤት ስትመጡ ያችሁን ጥያቄ ሁሉ ጊዜ አስቧል። what is my dream? ምንድነው ማለት የምፈልገው? ምንድነው ማድረግ የምፈልገው? ምንድነው መገንባት የምፈልገው? እኔ ውስጥ ምን አለ? እንደ አንስታይን ሳይንቲስት መሆን ነው? እንደ ማርክ ዙከርበርግ ቴክኖሎጂስት መሆን ነው? እንደ አበበ ቢቂላ እንደ ኃይሌ አትሌት መሆን ነው? ጸሐፊ መሆን ነው? ሙዚቀኛ መሆን ነው? ምን መሆን ነው? እኔ ውስጥ ያለ ምንድነው የምትሆኑት? ህልማችሁ ምንድን ነው? ህልማችሁን ትምህርት ቤት አይሰጣችሁ። ህልማችሁ ወላጆቻችሁ አይሰጧችሁ። ህልማችሁን ጎግል ዩቲዩብ አይሰጣችሁ። ህልማችሁ እናንተ ውስጥ ነው ያለ። ያ እሳት፣ ያ ፓሽን ለውጥ ለማምጣት የሚንተከተክ ኢነርጂ እናንተ ውስጥ አለ። ካልጠየቃችሁ ግን አታገኙት። አንቺ ምናልባት ኢትዮጵያን የምትለውጭ ሴት ትሆን ትችያለሽ። አንተ ምናልባት ዓለምን የምትቀይር ቴክኖሎጂስት ትሆን ትችላል። ካልጠየቃችሁ ዝም ብላችሁ መንጋ ውስጥ ገብታችሁ የምትሄዱ ከሆነ ግን ትጠፋላችሁ። ህልማችሁ ለማግኘት ሶስተኛው መማር ያስፈልጋል። ኦፍኮርስ እዚህ ትምህርት ቤት መማር ያስፈልጋል። የቤት ስራ መስራት ያስፈልጋል። ክላስ መግባት ያስፈልጋል። ላይብራሪ መግባት ያስፈልጋል። ግን በቂ አለ? ትምህርት ቤት የምትማሩት ትምህርት በቂ አይደል? ብዙ ተምረው ተመርቀው ስራ ያጡ ሰዎች አሉ። ሱሰኛ የሆኑ ሰዎች አሉ። የጠፉ ሰዎች አሉ። ሀገር የሚበጠብጡ ሰዎች አሉ። ራሳቸውን ያላስተማሩ ማለት ነው። እናንተ ባላችሁበት ዘመን እግዚአብሔር ይመስገን ከክላስ ብቻ አትገደቡ። ብዙ አማራጮች አሉ። ስልካችሁ ውስጥ ዓለማችን ላይ ያሉ እውቀቶችን በሙሉ አክሰስ ማድረግ ትችላላችሁ። ላብራቶሪያችሁ በቂ ባይሆን ማመቃኘት አትችሉም። ላይብራሪ በቂ መጽሐፍ ባይኖር ማመቃኘት አትችሉም። ቲቸር በቂ እውቀት ባይሰጣችሁ ችግር የለው። ስልክ ካለ ኢንተርኔት ካለ ቅድም አስተማሪያችሁ እያወሩ ነው። አብዛኞቻችሁ ዩቲዩብ ውስጥ ብታቁት ስልካችሁ ህይወታችሁን ለአንድና ለመጨረሻ ጊዜ በሚለውጡ መረጃዎች የተሞላ የፈለጋችሁትን አይነት ጥያቄ ብትጠይቁ መልሰው ግን ስልኩ እናንተ ያልጠየቃችሁን ጥያቄ አያምን። ሰነፍ ከሆናችሁ ጎግል ምንም ማድረግ አይችልም። ትክክለኛ ጥያቄ ካልጠየቃችሁ ትክክለኛ መልስ አይመጣም። ምንድነው በስልካችሁ ብታረግ? ምንድነው በኢንተርኔት ምትማ? ዩቱብ ላይ ምንድነው ምታረግ? ዝም ብላችሁ የሰው ዳንስ እያያችሁ ነው የምትሉት? የእንግሊዝ እግር ኳስ ነው የምታዩት? ኔትፍሊክስ ላይ ተከታታይ ፊልም እያያችሁ አፋችሁ ከፍታችሁ ነው የምትጠፉት? እዛ ቦታ ላይ ትክክለኛ እውቀት አታገኙ። ዩኒቨርሲቲ ስንማር አንድ ጊዜ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማርኩት የዩኒቨርሲቲያችን ፕሬዚዳንት ሰብስቦን አየን። ሁላችንም የፀጉር ስታይላችንን አየ፣ ልብሳችንን፣ ጫማችንን፣ ካልቸራችንን አየና እናንተ አሜሪካዊ ሳይንቲስት ምን እንደሚመስል ታውቃላችሁ ብሎ ጠየቀ። አሜሪካዊ ኢንጂነር ምን እንደሚመስል ታውቃላችሁ ብሎ ጠየቀ። ፈላስፋዎች ምን እንደሚመስል ታውቃላችሁ? አና ፊልሙ ያሉ ሰዎችን ነው የምናውቀው፣ ራፐሮችን ነው የምናውቀው፣ እግር ኳስ ተጫዋቾችን ነው የምናውቀው። ከአሜሪካ በስተጀርባ አሜሪካን የሚለውጡ ሰዎችን አያሳዩዋችሁ። ፊልማቸው ላይ ሙዚቃቸው ከልክ ያለፈ ብልግና፣ የሰውን መንፈስ የሚሰብር ከአምላክ የሚነጥል ሞራሉ የሚገድል ነው። እንደዛ ግን አለ። እነሱ ሀገር ብትሄዱ ፈጣሪን የሚከተሉ ሰዎች አሉ። አያሳዩቸው። ዲስፕሊን
ያላችሁ ሰዎች አሉ? አያሳዩዋችሁ። ይሄንን ስታቁ መርጣችሁ መውሰድ መቻል አለባችሁ። ከህልማችሁ ጋር አብሮ የሚሄድ ህልም ማለት መስጠት ነው። እሺ፣ መብላት፣ መልበስ፣ መዘነጥ፣ መዝናናት አይደለም፣ መወፈር አይደለም፣ መጠን መጨበስ አይደለም። ህልም ማለት ምንድን ነው የማደርገው? እኔ ለማህበረሰብ፣ እኔ ለእናትና ለአባት፣ እኔ ለሀገር፣ እኔ ለዓለም ምን አደርጋል? ይህ ሰው ይህንን ፎርሙላ ፈጥሮ ብቻውን ታሞ ተጨንቆ እንቅልፍ አጥቶ ከማህበረሰብ ወጥቶ ከመዝናናት ርቆ ራሱ አስጨንቆ ራሱ አስተምሮ ዓለም ላይ የሚገራርሙ ዓለምን ወደ ፊት ለፊት የሚወስዱ ቴክኖሎጂዎች እንዲፈጠሩ የሚያደርጉ ፎርሙላዎችን ፈጥሯል። ይህንን ለማድረግ ራሳችሁን አስተምሩ። ግድ የላችሁ፣ ግድ የላችሁ፣ ራሳችሁን አስተምሩ። ራሳችሁ ስታስተምሩ ግሬድ የለም ቀጥታ። ራሳችሁ ስታስተምሩ አትሸለሙ፣ አሁን አትሸለሙ። ውሎ አድሮ ግን ገንዘብ ይሆናችኋል። ውሎ አድሮ ትታወቃላችሁ። ውሎ አድሮ ውስጣችሁ ይረካል። ሌላኛው የምነግራችሁ ነገር የኮሚኒኬሽን ክህሎትን አዳብሩ። ትምህርት ቤት ስማ አሮኑ መጥፎ ሲስተም፣ መጥፎ ሲስተም። ባለጌ ሰው ይወደዳል፣ ሱሰኛ ሰው ይወደዳል፣ ሴቶችን ፑል የሚያደርግ ሰው ይወደዳል፣ ነገረኛ ሰው ይወደዳል። ፖዘቲቭ የሆነ አላማ ያለው አምላኩን የሚከተል ላይብረሪ የሚገባ ፋራ አለባበሱን ያስተካከለ ወጨት ይሄ ነው። ጥሩዬ ፔድስተል ላይ ይቀመጣል። ሁሉም ይፈራል፣ ያከብሯል፣ ፑል ይደረጋል። ተሸረመር ትምህርት ቤት ስማ ማንም ግን አበደለ። አሁን በቴሌቪዥን ነው ማንያዘዋል ባገኘ ይላሉ። ማን ያሉልኝ አሮኖ። ከዚህ የተነሳ አቴንሽን ፈልገው ሰዎች ይበላሻል። ወዳችሁ አይደለም መጥፎ ምትሆኑት፣ ወዳችሁ አይደለም ክፉ ምትሆኑት፣ ወዳችሁ አይደለም እኮ የምታጠቁት መጥፎ ነገር የምታዘርጉት። አሮኖ አንኮንሽስነስ አለ። ኔጌቲቪቲን ከፍ የሚያደርግ ጥላቻን ከፍ የሚያደርግ ጥሩ ሰው ደግ ሰው ያልገባቸው ልጆች አስተምሯቸው፣ አስጠኗቸው፣ ደግፏቸው ከጥሩ ሰዎች ጋር ሆነው። እናንተ መካከል የበታችነት ስሜት የሚሰማው ሰው ይኖራል። እናንተ መካከል የድሃ ልጅ ሊኖር ይችላል። እናንተ መካከል በራስ መተማመን የሌለው ፊት ለፊት ቆሞ ማውራት የማይችል ሰው ይኖራል። ሲሳሳት አትሳሉ። ክላስ አንድ ፊት ስትንተባትብ አትሳሉ። ሄዳችሁ አበረታቷት፣ አይዞሽ ብሎ። እንደዚህ ካልሆነ ትጠፋላችሁ። ሀገራችን ጠፍታለች። እንደዚህ ኔጌቲቪቲ ስላለ ኮሚኒኬሽን ፈልጉና ጥሩ ሰው ጋር ዋል። ስነ ምግባር ካለው ልጅ ጋር ዋል። በጣም ከሚያጠና ልጅ ጋር ዋል። አላማ ካለው ልጅ ጋር ዋል። ከሌለ ግን ያንን ጥሩ ሰው፣ ያንን አላማ ያለው ሰው በእርግጠኝነት ራሳችሁ ካወቃችሁ፣ ለለውጥ ከተነሳችሁ፣ አላማችሁ ካስቀደማችሁ፣ ሁል ጊዜ የምትማሩ ከሆነ ጀስት በመጠየቅ እኔ ማን ነኝ? አላማዬ ምንድን ነው? ምን ባደርግ በትምህርት ይሻሻላለሁ? ምን ባደርግ ጥሩ ገንዘብ እሰራለሁ? ምን ባደርግ ሀገሬን ለውጣለሁ? እየጠየቃችሁ የምትማሩ ከሆነ ይሄ ትምህርት ቤት ከበቂ በላይ። እኔ እንደዚህ አይነት ትውልድ አልተማርኩም። እኔ እንደዚህ አይነት ትውልድ አልተማርኩም። ብዙ ሚሊዮን እንደናንተ ያሉ ወጣቶች አልተማሩ። አብዛኛው ህዝብ ገጠር ውስጥ አንዲት ሴት እንዳንቺ ያለች ሴት ሁለት ሰዓት ሙሉ ተጉዛ ትማራለች። ሁለት ሰዓት ሙሉ ሄዳ ውሃ ትቀዳለች። ቤተሰቦቿን ትደግፋለች። ወንዶች የሚያርሱ አሉ። እናንተ ዩኒፎርማችሁ ተስተካክለው፣ ላይብረሪያችሁ ተስተካክለው፣ ወላጆቻችሁ ገንዘብ ከፍለው በትራንስፖርት መታችሁ መማር ዩ አር ሶ ላኪ ዩ አር ሶ ብለስ ኢንክሬዲብል የሆነ ላይፍ ነው የምትኖሩት። ግን አይገባችሁም፣ አይገባችሁም። ገጠር ሄዳችሁ ብትመለከቱ ሰዎች ድንጋይ ላይ ቁጭ ብሎ ሲማሩ ብታዩ ከከብት ጋር ውሃ እየጠጡ ብትመለከቱ ይገባችኋል። ይሄ በረከት ነውና እባካችሁን አትጥፉ። ትልቁ ችግር ዩኒቨርሲቲ ሲገባው የአዲስ አበባ ልጆች ሶፍት ይሆናል፣ ሰዎች ሶፍት ይሆናል። ለምን? በተመቻቸ ጎዳና ስለሚሄዱ ማለት ነው። ከክፍለ ሀገር የሚመጣው ሰው፣ ከገጠር የሚመጣው ሰው ትንሽዬ በረከት ሲያገኝ ፍጥጥ ብሎ ይሄዳል፣ ክራሽ ያደርገዋል። ይህን ከገባችሁ እባካችሁ መልካሙን አጋጣሚ እንዳታባክ። 2014 የእናንተ ነው። 2014 ላይ የተሻለ ሰሞን ሲላላችሁ 2014 ላይ ጥሩ መጽሐፍ ማንበብ አለባችሁ። 2014 ላይ ተለውጣችሁ አስተማሪዎቻችሁ አስደምሙ፣ አስተዳሪያችሁ አስደምሙ፣ ወላጆቻችሁን ያስገርሙ፣ ራሳችሁን አፉ ትችላላችሁ። ከልብ አድርጌ አመሰግናለሁ። ኩራባችኋለሁ።
በጣም በጣም እናመሰግናለን። በጣም በጣም ደስ ይላል አይደል?